እንደ ቆማችሁ ቃሉን አነባለሁ። እንደ ቆማችሁ ዳዊትም ወደ በዓል ፐራሲም መጣ። በዛም መጣቸውና ውሃ እንዲያፈርስ እግዚአብሔር ጠላቶችን በፊቴ አፈረሳቸው አለ። ስለዚህም የዚያን ስፍራ ስም በዓል ፐራሲም ብሎ ጠራው። ጠላቶቻቸው በዚያ ተው ዳዊትና ሰዎቹ ወሰዷቸው። እስቲ እልልታ ለጌታ። ዳዊት ፍልስጤማውያንን ካሸነፈ በኋላ እንደዚህ ነው ያለው። አመታቱ ከባድ ነበር። አንድ ሰው ጆቹን አንስቶ ይፈርሳሉ ብሎ ይቀመጥ። ጠላት በተለያየ መንገድ ይፈርሳል። አሜን አትሉም? ግን በጣም የሚገርመው ቀላል ይመስላል እንጂ በዓለም ላይ ትልቁ የሚፈራው ጥፋት የውሃ ጥፋት ነው። አንድ የጃፓን ከተማ ውስጥ የሚኖሩ ሰዎች ሙሉ ለሙሉ ከተማዋን ቤት የለ ፎቅ የለ ሰው የለ ሜዳ ያደረጋት የውሃ ጥፋት ነው። ውሃ ከባድ ነው። በሱናሜ ብዙም ሺህ ሰዎች እንዴት እንዳለቁ ሰምታችኋል። ውሃ ለማጥፋት ከተነሳ አጠፋፉ ከእሳትም ይብሳል። ባዶ ምድረ በዳን የሚያደርገው ዳዊት ጠላቶቹ ለመታሰቢያ እንኳን እንደማይገኙ በአይኑ ተመለከተ። አንዳንድ ጊዜ ጠላቶቻችሁ ተመተው ካለቁ በኋላ ከአንድ ዓመት ወይ ከሁለት ዓመት በኋላ እንደገና አንሰራርተው አቅም ይዘው በዛው አይነት ጉልበት ወደ እናንተ ይመጣሉ። ያን ጊዜ ምናልባት አሁንም መጡ ያስብላል። አመታታቸው በሌላ ስለሆነ ነው። ይሄ ስፒሪቹዋል ሲግኒፊካንስ ወይም ደግሞ መንፈሳዊ የሆነ ምልክት ወይም ትምህርት የሚሰጥ ትልቅ እውነት ነው። ዳዊት በእንትን ተመቱ፣ በሆነ ነገር ተመቱ፣ በምናምን ተመቱ አይል። እስከ መጨረሻው መታሰቢያቸውን ሊያጠፋ እግዚአብሔር እንደቆረጠ ሲያስብ የጠላቶቹን አጠፋፍ በደንብ አድርጎ ሲመረምር መታሰቢያቸውን እንኳን አላገኘም። ልክ አንድ የውሃ ጥፋት መጥቶ ቦታውን፣ አካባቢውን፣ መኖሪያቸውን፣ የጠላቶቹን አንድም ሳይቀር ካምፓቸውን መጥቶ ዜሮ እንዳደረገ ባየ ጊዜ ወገቡን ይዞ ውሃ እንዲያፈርስ ጠላቶቼን እግዚአብሔር አፈረሳል። ዛሬ በዚህኛው ይፍረስ በዛኛው ይፍረስ አለ እግዚአብሔር እንደተናገረው ውሃ እንዲያፈርስ ጠላቶቻችሁ ይፈርሳሉ። ለአንድ ሰው ቃል አለኝ። አሜን የሚል ሰው ካለ እግዚአብሔር አምላክ ጠላቶቻችሁን መታሰቢያቸውን ያጠፋል። ከዚህ በኋላ ድሮ በምትታመምበት በሽታ ለዘላለም እንዳትታመም በበሽታ የተገለጠውን ጠላትህን በዓል ፐራሲም ያደርገዋል። ዛሬ አጠገባችሁ ያለውን ሰው ስንት ጊዜ ነው ለመውጣት ስትፈልግ በኢኮኖሚ የተቸገርከው በሉት፣ ንገሩት። ስንት ጊዜ የያዘሽ በሽታ ሆስፒታል አመላለሰሽ በልጥ ይጠይቋቸው። ስንት ጊዜ ግራ ተጋባ በሉት። ስንት ጊዜ ተጨነክ በሉት። ስንት ጊዜ የሰዎችን ቤት አንኳኩተህ ለእርዳታ ጥሪ ያደረግ ስንት ጊዜ ጠይቁት እስቲ ያጠገበ ስንት ጊዜ። አሁን ግን ይላል እግዚአብሔር፣ አሁን ግን ይላል የሰራዊት አምላክ እግዚአብሔር፣ ጠላቶች ውሃ እንዲያፈርስ ይፈርሳሉ። መታሰቢያቸው ይጠፋል። ውሃ እንዲያፈርስ አምላክ እግዚአብሔር ጠላቶችህን ያፈርሳቸዋል። የሚያመን ሰው ካለ ጮሆ አሜን ይበል። አሜን አሜን አሜን።
እስኪ አንድ ሰው ይሄን ቃል ባፉ ይናገራል። ባል ፓራሲም ይላል። ተናገሩ እንደገና። ባል ፓራሲም በሉ። የዕብራይስጥ ቋንቋ ነው። ባል ፓራሲም በሉ። ባል ፓራሲም። አጠገባችሁ ያለውን ሰው ግራቹን ቀኙን ኮሃላ አንድ ሰባት ሰው ተመጡና ባል ፓራሲም ብላችሁ ጨብጡት። ትንቢት ነው። ጠላቶች ውሃ እንዲያፈርስ ፈረሱ ማለት ነው። ባል ፓራሲም ሆነዋል። ባል ፓራሲም ሆነዋል። የምስራች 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 የምስራች። ባል ፓራሲም ሆነዋል። ባል ፓራሲም ሆነዋል። አሜን። አልገባውም። አንዳንድ ሰው አልገባውም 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 አልገባውም። አሁን ከዚህ ስትወጡ እግዚአብሔር ጠላትሽን እንዳፈረሰው በደንብ ታውቂያለሽ። አሁን ከዚህ ስትወጣ እግዚአብሔር ጠላቶችን እንደፈረሱ ያሳያል። የአምላክ መንፈስ ባል ፓራሲም አድርጓል። የሚያምን ሰው ጮሆ አሜን። ባል ፓራሲም ያው አሜን አይልም አንድ ሰው ማኮሪቫሽያ። ባል ፓራሲም ባል ፓራሲም ወንድሜ፣ ባል ፓራሲም እግዚአብሔር ጠላቶችን ውሃ እንዲያፈርስ ያፈርስልሃል። ተመታ ማህተሙ፣ ማህተሙ ተመታ። አሜን። እህቴ አላወቅሽም ወይ? እስቲ በሁለት እጅሽ ያዣትና አንዷን እንደ ወደ ግራም ከተመቸሽ ወይ ወደ ቀኝ ያዝ አድርጊና አልገባሽም ወይ ባያት እስቲ። እግዚአብሔር እኮ በይው ጠላትሽን ውሃ እንዲያፈርስ አሁን እዚህ አሁን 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 አፈረሳቸው። ይሁን እግዚአብሔር አምላክ ዛሬ ፍርስርሳቸውን ነው የሚያወጣው። ምክንያቱም ጠላት አንተ ከጠላት በታች ስትሆን ጠላት ይቀጠቅጣል። እውነት ነው አይደለም? ይቀጠቅጥ እንደፈለገው ያረጋል። ከጠላት እኩል ስትሆን ደግሞ ይገዳደራል። ስትመታው ይመታል፣ ይጋፋል። ከጠላት ከፍ ስትል ደግሞ እሱ ይገዛልሃል። እግዚአብሔር ዛሬ ከመገዛትም በላይ ፍርስርሳቸውን ታካፖራ ሲቫሼኬ ፖራ ባባ። የሚያምን ሰው ጮሆ አሜን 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 ይሁን። በሌላ አባባል እግዚአብሔር የገባልህን ተስፋ እጅ ላይ ያስገባዋል። ወደ ከነአን ትገባለህ ማለቱ ነው። እግዚአብሔር አምላክ ለእስራኤል ሲነግራቸው ማርና ወተት ወደምታፈሰው ወደዛች ምድር ፊዚካሊ በሚታየው ዓለም በሚታዩ በዚህ በገሃዱ ዓለም ከነአን ምድር ናት። እግዚአብሔርም ለምድሪቱ ነው ተስፋ የገባላቸው። እዛ ስትገቡ ማር ነው ወተት ነው ከተማይቱ የምታፈሰው። እረፍት ብቻ ነው። በቃ እንደፈለጋችሁ ነው የምትኖሩት። ተዘል በሰላም ነው የምትኖሩት አለ እና እግዚአብሔር ከብዙ ባትል ከብዙ ጦርነት ካሳረፈ ካሳለፋቸው በኋላ እንደተናገረው ከነአንን ወረሱ ይላል። እግዚአብሔር አምላክ ስሙ ይባረክ። አሜን። ከነአን በርግጥ በርግጥ ማርና ወተት እንደምታፈስ ከተማ ነች ወይ? በትክክለኛው ስታዩት እኔ ወደ እስራኤል ሄጃለሁ። አገሪቷ አሸዋ ነው መሬቷ። በተለይ ወደ ኢያሪኮ ስትሄዱ ኢያሪኮ ከተማ ነች። ኢያሪኮ ትልቅ ከተማ፣ ከዚህ አንድ በኢትዮጵያ ካለች ከተማ የምትበልጥ ትልቅ ከተማ ነች። ብዙ ሕዝብ የሚኖርባት መሬቷ እንዳለ አሸዋ ነው፣ በአሸዋ ነው። የሚገርመው ነገር ግን በዓለም ላይ ካሉ ትልልቅ ምርቶች የቴምርና የወይን ምርት አንደኛ እዛ አሸዋ ላይ። ለምን? ምድሪቱ ማርና ወተት እንድታፈስ ተነግሮባታል። ዛሬ ስሙኝ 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 ስሙኝ፣ ራቁት ነው ይኸው፣ ተመልከቱ። የእነንትና እኮ ለምለም ነው፣ የእኛ እኮ ባድ ነው። እነግርሃለሁ፣ እግዚአብሔር ተናግሮ ከሆነ በዛ ምድረ በዳ ላይ ማርና ወተት የሚያፈስ የእግዚአብሔር መንፈስ ጠላቶችን ውሃ እንዲያፈርስ ዛሬ ያፈርሳቸዋል። ይኸውልህ፣ አካባቢውን የሚቀይረው አንተ ላይ የመጣው ወይም የተነገረው የትንቢት ቃል ነው። አሜን።
በቃ ምንም ምድረ በዳ ቢሆን ባዶ ቢሆን በረሃ ቢሆን እግዚአብሔር ላንቺ ከተናገረ የቆምሽበት ምድረ በዳ ማርና ወተት ያፈሳል። አንድ ሰው አሜን አላለም? አሽዋ ነው እኮ ትክክል፣ ባዶ ባዶ። እዛ ምድር ላይ ግን ባለም አንደኛ አምራቾች ናቸው። ለምን ብትለኝ እግዚአብሔር በላያቸው ላይ ተናግሯል። አንድ ሰው እጆቹን አንስቶ እግዚአብሔር ተናግሮኛል በሉ። የቆምኩበት ምድረ በዳ ቢሆን እንኳን አፈራለሁ። ሰው ማይችለው ነገር ውስጥ ገብቼ ሰው ላይ ይችል ይችላል። እኔ ግን በሉ ጮክ በሉና ተናገሩ። እዛም ገብቼ አፈራለሁ። ታፈራለሽ። አመንት ያለሽ እዛም ሆነሽ ምን ያለሽ ታፈራለሽ። ለምን እንደሆነ ታውቃለሽ? ዛሬ እግዚአብሔር አምላክ ጠላቶችሽን ሁሉ ውሃ እንዲያፈርስ ያፈርሳቸዋል። ከዛ በኋላ እግዚአብሔር አምላክ ያፈራሻል። እግዚአብሔር በምድረ በዳ በጭንቅ ውስጥ አፈራኝ ስትል የልጇን ስም ኤፍሬም አለችው ይላል። ኤፍሬም ማለት እግዚአብሔር በጭንቅ በምጥ ውስጥ ምን አለኝ አፈራኝ ማለት ነው። ዛሬ የተጨነቃችሁ የምስራች አይ ፕሮፌሳይ እንደ እግዚአብሔር ነብይ እናገራለሁ፣ በብዙ ምጥ ውስጥ ጠላቶቻችሁ ውሃ እንደሚፈርስ ስለሚፈርሱ ታፈራላችሁ። አንድ ሰው ጮሆ አፈራለሁ ይባል። ውሰዱ፣ በጌታ በኢየሱስ ስም ውሰዱ፣ ውሰዱ፣ በኢየሱስ ስም ውሰዱ። አንድ ሰው ጮሆ አፈራለሁ ይባል። አሜን። በቃ ከዚህ በኋላ ከናን ይሆናል። ዝም ብለህ አሜን ብለህ ብትሄድ እህታችን ስትመሰክር ጌታ ኢየሱስ ይባርካት አስራቷን። ምክንያቱም የእግዚአብሔር ቃል ሲናገር ስለ አስራት ሲሪየስ ነው። ጌታ በነገራችን ላይ ኢዝሊ ነው የጎበኛት በቀላሉ። 1 ሚሊዮን ብር ሰው ስጦታ ይሰጣል፣ በጭንቅ ይገኝ ይሆናል። ለዛውም ሁኔታ ታይቶ ግን ሰው አይሰጥም፣ ስጦታ አይሰጥም። ይሰጣል። ኦኬ። አንድ ሰው በወር የ10,000 ብር ደመወዝተኛ ቢሆን የቤት ኪራይ ከፍሎ ቀለቡ ምናምን አድርጎ ቢያጠራቅም 1 ሚሊዮን ብር ማጠራቀም ይችላል? ሞክራችሁታል? ብዙዎቻችሁ ጥሩ ጥሩ ተከፋይ ናችሁ፣ ግን የለም ባንክ ላይ። እውነት ውሸት? እግዚአብሔር ግን ይመጣና ጃቡራ ያንኳኳል። እንደዚህ ጃቡራ ማክሊቭ ራዱማስ። አሜን፣ አሜን፣ አሜን። ዋን ወርድ፣ አንድ ቃል እግዚአብሔር ከሰማይ ሲያመጣ ዘመንን ሙሉ ማጠራቀም የማትችለውን ገንዘብ፣ ሰው የማይሰጠውን ገንዘብ አንተ አካውንት ቁጥር ላይ ቁጭ ያደርገዋል። አሜን። እንደውም 1 ሚሊዮን ብር እኮ በጣም የሚገርም ነው። 10 ሚሊዮን አለ አይደለም? ከላይ ከፍ እጣዎቹ እንደዚህ ነው አይደለ? አይደለ? ለምን ለሱ እግዚአብሔርን አትታምነውም? ዛሬ አይችልም? ለአንድ ሰው ትንቢት እናገራለሁ። አሜን። ቃል ለኔ እኮ አልክ። አሜን ትላለህ። ለአንድ ሰው ትንቢት እናገራለሁ። ሄደ ሎተሪም ቁረጥ ምንም ቁረጥ፣ ብቻ ግን አንደኛው እጣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለአንድ ሰው ተቀበሉ፣ በኢየሱስ ስም ተቀበሉ፣ በኢየሱስ ስም ተቀበሉ፣ በኢየሱስ ስም ተቀበሉ፣ በኢየሱስ ስም። አሜን። እግዚአብሔር ይችላል በሉስ። እስቲ ኤልሻዳይ ነው በሉ። ኤልሻዳይ ማለት ጀሆቫ ኤልሻዳይ ማለት እግዚአብሔር ሁሉን ይችላል ማለት ነው። ባለጠጋ ማድረግ ይችላል። እንትን ባለጠግነት በነገራችን አጋጣሚ አይደለም። እግዚአብሔር ሲሰጥ ግን ትሆናል። ምንም ሌላ ነገር የለም። እስኪ አሜን በሉ። አጋጣሚ አይደለም። ብልጽግና አጋጣሚ አይደለም። ስኬት አጋጣሚ አይደለም። በአጋጣሚ ተሳካልኝ፣ በአጋጣሚ ሚሊዮነር ሆንኩ የለም።
እግዚአብሔር ልክ እንዲባለ ድምጽ ወደ አንቺ ሲመጣ በሮቹ ይከፈታሉ። አሜን በሪያ። እስኪ አንድ ሰው አሜን ይበል።